ተመልካቾቼ ዛሬ ከሃይሚ ጋር በተሰኘው ፕሮግራም ይዤላችሁ የቀረብኩት እንግዳይ የጨርቆሷ ጄሪ አስፋው ነው ይዤላችሁ የምቀርበው። ጄሪዬ እንዴት ነሽ? ወይ ሃይሚዬ፣ ወይ በጣም እግዚአብሔር ይመስገን። ሃይሚ አንቺ ደህና ነሽ? ደህና ነኝ እኔ ያለሁ። ስላየሁሽ ደስ ብሎኛል። እኔም ደስ ብሎኛል ጄሪ። አንቺ እንግዳ ስለሆንኩ ደስ ብሎኛል። እግዚአብሔር ያክብርልኝ። እሺ እኔ ቆንጆ፣ ያው ጨርቆስ ማህበራዊ ኑሮ የሰው መግባባት አብሮ መኖር ያለበት ተምሳሌት የሚሆን ቆንጆ አካባቢ ነው እና ጄሪ ከዛ አካባቢ ነው የመጣችው። ከሰው መግባባት ሁሉ ነገር ያው ያደግሽበት ነው። ስለ አስተዳደግሽ እኔ የምማቀውን ጠቁምሻለሁ። አንቺ እስቲ ከራስሽ ጀምሪ። እኔ የረሳሁትን ጠቁምኛለሽ በደንብ። እንግዲህ እኔ ያው ተወልጄ ያደግኩትኝ ጨርቆስ አያቴ የአባቴ ቤተሰቦች ጋር ነው፣ አስፋው በለጠ ያው እናቱም አባቱ ቤት ውስጥ ነው ያደግኩትኝ። ያው እንግዲህ እንደ ማንኛውም የቤት ስራ ውስጥ እየሰራውኝ ቤተ ክርስቲያን እየሄድኩኝ ትምህርቴም ደግሞ ሽመልስ ሀብቴ ነው የተማርኩትኝ። ሰፈር ውስጥ እየተላላኩ ነው ያደግኩትኝ። እዋ እየቀዳው ጉሊት እየሄድኩኝ እቃ እየገዛውኝ አንድ ቦታ ሙዚቃ አሰማ አንድ ቦታ እየተወዛወስኩኝ እንደዚህ ነው አመጣጤ። እንግዲህ ትምህርት ቤት ላይ ደግሞ አንዳንደኛ ነበርሽ በዘፈን? አዎ አይደለ? አንዴ አዎ። እስቲ ስለሱ ከአያትሽ ጋር ደግሞ ለዘፈን ተደብቀሽ ወጥተሽ አበባዮሽ ምናምን ትዘፍኛለሽ ስትመለሽ የሚጠብቅሽን በዘፈንሽበት አጋጣሚ ባህላዊ ሆነ አበባዮሽ ምንም የሚገኘው ሳንቲም ምን ተደረገበት? እስቲ ስለሱ ምድገትሽ ንገሪ። አያቴ እንግዲህ ቆራቢ ነው። ያው እሱ ሙዚቃ ጭራሽ በህይወቱ አይታሰብም። ብቻ ጠቅላላ አጎቶች አክስቶች ምናምን ሙዚቃ ውስጥ ማንም የለም፣ አንዱ ብቻ ነው ሟቹ አጎቴ። ና እኔ ልክ ስላክ ቀጥታ ወደ ጉሊትም ይሆን ወደ ማንኛውም ቦታ ሲሄድ የንዋይ ምናምን ይከፈታል ሙዚቃ ማለት ነው። አያያያያያያያያ ለየብቻ አይመችም ለየጋራ ያዥ አንችም ሲል እዛ ሸክሸክሸክ አድርጌ ጨፍሬ ምንም ነገር እንዳልሰራ ምናምን እሱ እንግዲህ ዳይት እየደገመ እንደዚህ ኢየሩሳሌም ኢየሩሳሌም የት ሄዳ ነው የት ሄዳ ነው አቤት ጉሊት እኮ ሄጄ እንደዚህ በዚህ ወጥቶ በዚህ ገብቶ ምናምን ምናምን ስን እስካሁን ደሴ ነው የቆየሹ ምናምን ይባላሉ። አጎቴ ይመጣል ምናምን አንድ ሀርደኛ ላይ በጋለንጋ ይዞ ምናምን በዛ ሶስት አራት ይዥልጥ ሽልጥ ምናምን እደረጋለሁ። ግን በዘፈኑ ስለምደሰት እዛች ወጥቼ የምሰራት ስራ ስላለች በዛ አካክሰዋለሁ ዱላውን ማለት ነው። ከዛ ደግሞ እንደዚሁ ደግሞ ተልኬ ደግሞ ወጣለሁኝ። የሰርግ ይጨፈራል። ያቺ ትንሿን ልጅ ጥሯት፣ ያስፋው የልጅ ልጅ ያቶ በለጠ የልጅ ልጅ እንቀስ ብላችሁ ጥሯት። አረ ይገርፏታል ማምሰ ሹልክ ልና ውጣና የሰርጉን ማለት ነው። የሰርጉንም ደግሞ እንዳላይሽ አረሳውም በቃ። የልጅነት ደግሞ ጭንቅላት አለ አይደል? እንዳላይሽ ዳሜና ጥሏል በላይሽ ነው በቃ። እንደዚህ እንደዚህ እያልኩ ብቻ ስገባ ዱላ የማይቀር ነገር ነው። በዚህ ደግሞ ሴት አያቴ ደግሞ ያው ስራ እንጀራው ይጋገራል፣ ጥላው ይጠመቃል፣ ሁሉንም ነገር በቃ እያሳየችኝ ከስር ከስር እያሳየችኝ ምን እያለን እጅሽ ለእኔ ግርግዳ ላይ ለጥፈሽ አትሄጂም ለራስሽ ነው ትለይ ነበረ። ና ለዛሬ ቀን ረድቶኛል። ጨርቆስ ደግሞ ሁሉም በቃ ምን ብዬ ልንገርሽ፣ ለእኔ እስቴት ነው ትልቁ። ካሊፎርኒያ ጨርቆስ ማደጌ ነው። ትልቁን ደግሞ ተካፍለሽ ነው የምትበዩ፣ ትረዳጃለሽ። የወለደ ካለ የሞተ ካለ ፊት ለፊት ነው ደረታቸውን የሚሰጡት። የማንንም ሀብት የማንንም ንብረት የማንንም ምን የማያይ የራሱን ተጣጥሮ የሚኖር ሰፈር ውስጥ ነው ያደግኩት። ብልጥ በቃ አሪፍ ደስ የሚል በቃ እንደዚህ አይነት መረዳት ነው ያለኝ። አይገርምሽም? እንዲሁ በማየውና በምሰማው እንደዛ ነው። በጣም በቃ ለችግር ደራሾች ናቸው። አስቀድመው ላንች ነው ሁሉን ነገር የሚሰጡት መስዋዕትነት። የትኛውም እዛኛውን ቤት ቁርስ መብላት ትችያለሽ፣ እዛኛው ቤት መክሰስ መብላት ትችያለሽ፣ እዛኛው ቤት ሁሉ ቤት ተላልከሽ ነው ምታ። ያከሌ ልጅ የምን ልጅ የሚባል ነገር የለም። በቃ ምንሽንም እንድታስታውሽ አይጋብዝሽም። በቃ ደስ ብሎሽ ሰፋ ብለሽ ነው የምትኖሪው። እንደዚህ ነው ጨርቆስ። በደንብ ነው የገለጽሽው። አመሰግናለሁ። አሁን ደግሞ ሙዚቃን እንደ ስራ አርገሽ እንደ ሙያና እንደ ስራ ቆጥረሽ አገባብሽን የገባሽበት መንገድ፣ ምክንያቱም አዲስ ለሚወጡም ለቤተሰብ ለማንም ምሳሌ የሚሆን ሊሆን ስለሚችል እስቲ ስለሱ ግለጭልኝ። የኛ እንግዲህ ወደ እንጀራ ሲቀየር ከባድ ነው፣ በጣም ከባድ ነው። እንዴት ብዬ እንደምገልጽልሽ አላቅም። ምክንያቱም ብዙ እኔ ልክ ሙዚቀኛ ሆንኩ ማለት የሚቻለው ያው
ቀበሌ ነው ጀመርኩትኝ። ቀበሌ 75 ወጣቶች ነበሩ። እንደዚሁ ድራማ፣ ዳንሰር፣ ሙዚቀኛ ምናምን ከዛ ውስጥ ተወዳድሬ ዘፈኛ የተባልኩኝ ማለት ነው። የመጀመሪያው ዘፈን እኔም ዘፍነው የነዋይ ነው አልኳቸው። እንዴ አንቺ ሴት አይደለሽ እንዴ ነዋይን ትዘፍኛለሽ እንዴ ሲሉኝ፣ እስቲ ለማንኛውም እስቲ ዘፈኙ ስል ማን ሊያጽናና ማን ሊያስታውሰው ብቻ ዳሬ ባይተዋርን ሰው ሰነበተ ሳይሆን ምርጫዬ ተሸኘሁ ያያዬ ዳዬ ዋይ መነው ለብቻዬ ና አረኔ ስመነው ለብቻዬ አንቺ ሴት አይደለሽ ሴት ስባል እንደገና የአስቴር ከበደን እንግዲህ ጀመረኝን አጥንቼ አንደኛ ወጣው። ከዛ ጀምሮ ያው ሙዚቀኛ ሆንኩኝ እያልኩኝ ናይት ክለብ ዳኒ ወይቃ ገባን። እንግዲህ ብዙ ነው ታውቂዋለሽ፣ እንደዚህ ለአሁን መጡት ለሚባለው እንደውም እድለኞች ናቸው። በቴሌቪዥን ላይ አይዶል ሾው ላይ ተወዳድረው ዛሬ ስሙን አግኝተው መኖራቸው ቀላል ነገር አለም። እኛ በጣም ብዙ ደረጃ ወጥተናል፣ ብዙ ናይት ክለብ ውስጥ ብዙ ሰርተናል፣ ብዙ ለፍተናል። ወደ ራሳችን ወደ ካሴት ለመምጣት ብዙ መስዋዕትነት ከፍለናል። ከምርጫ ጋር ማለት ይሄ ጥቅሙን አናቅም ነበረ፣ ለጥቅም ሳይሆን ለሙያው እንደ አንጋፋዎቹ እንደነ ኩኩ እንደነ አስቴር አወቀ እንደነ አመልማል እንደነ ፍቅር አዲስ እነሱ አንጋፋ የ8 የ9 የ10 የ15 ካሴት ባለቤት የሲዲ ባለቤት ናቸው። እና እኛ ግን አንዱን ስራ ስንሰራ በጣም ተጨንቀን አስበን መጣን። እንግዲህ ቆንጆ ሆነ። በክለብ ደግሞ ያው ሀበሻ ሴሌክት በጣም የምትታወቂበት ብዙ ከስተመር ያለሽ፣ እኔ ጋም ዳኒ ቦይ ጋር አብሮ የመስራት እድል ገጥሞን ቡናን ትዘፍኚ ነበር። ቡና ቆንጆ ቆንጆ ግጥሞች አሉት። ያው ማለት ለክለቡ ለሰው ለመዝናናት የሚሆን ፈን ያለው ዘፈን አለ እና በመሀል ራሱ ጄሪ ትግባ እየተባለ 4-5 ሪኩዌስት ሲደጋገም ትዝታዋለኝ። እውነት ነው። ከከስተመር ጋኛ ሁሉ አብረን እንደሰትበታለን። ቆንጆ ዘፈን ነበር። ከዛ ባሻገር ደግሞ ዘፈኑ አሁን ትውልድ ውስጥ የሆነ የዛ ዘመን ብቻ ነው ብለሽ የምትይው አይደለም። አሁንም ክለብ ላይ አለ፣ በአንዳንድ ሚዲያ አለ። አንድ አጋጣሚ ልንገርሽ። ልጄ ዘንድሮ 18 ዓመቱን ይይዝ ነበርና ጓደኞቹ እሱን ለማስደሰት ያው ተተራርበሽ አይደለ የአሁን ልጅ ልደት ሲሆን ጭቃ ውስጥ ከተሽ ምናምን አለ የነሱ አዲሱ ባህል። በዛ ውስጥ ከትምህርት ቤት ከክላስ ስወጣ አለ ሸፋፋ ያንቺ ምንድነው የምንድን ነበር ቡና ላይ ያለ ቡና ለዚህ ለሸፋፋ ለመዳም ልጃቸው አበደች ይሉኛል ያበዱት እሳቸው ብላ ከክፍል ስወጣ አንዷ ጀመረች አለ። ቤቴ ስገባ ቲክቶክ ላይ ባንቺ ፎቶ ተሰርቷል አለ ልደት ሰርፕራይዝ ሊያደርጉት እና ምልልሽ ነው። ደፈንም ሆኖ ምንም አዲሱ ትውልድ ውስጥ ድረስ ገብቷል። ክለብ ላይ ያው ያኔ የተላመደ ምን ያለ እንትን ነው እና ንገሪኝ እስኪ በሱ የምትታወቂው አንቺ ነሽ በዛ ወርቅ ባሻገር በዚህም ባይዘዊ በጣም ነው መወዳት፣ በጣም ነው መከብራት። በጣም ብዙ ስራዎቿን እሰራለሁ እና አሀይ ቡናን በጣም ነው መወድላት። እሷም ማለት ነው በባንድ የሰራችው እዚህ የአዲስ አበባ መታ ስቴዲየም የሰራችው ስራ ደረደረደረና ድድድድድድድድ አንተ የሎሚ ነህ ወይ ላሸት ወይ የሚለውን ነው። ና አሀይ ቡና እንጫወታለሁ ማለት ነው። እና ናይት ክለብ በምሰራበት ሰዓት ያው እንዳልሹ ብዙ አርቲስቶች ይመጣሉ። ሰሌክት ማለት ነው። ብርሃኑ ተዘራ ይመጣል፣ ታደለ ሮባ ይመጣል፣ ጎሳ ይመጣል። ሁሉም በቃ መጥተው ጄሪ እናስገቡልን ነው የሚሉት። እንግዲህ ና አሀይ ቡናን ስጫወት አግባንም ጭምር ነው አያይዘዋለሁ፣ በቃ ዘፈኖቹም ማለት ነው። ና የእሷን ስራ እየሰራውኝ እያለ በቃ በመሀል ላይ ዝም ብዬ አግባ፣ በመሀል ላይ ዝም ብዬ አግባ ላለው ማለት ነው እያለ እያለ ተወዳጅነቱ ማለት ከስተመሩ እየወደደው በቃ እስቲ ጄሪ ጋ አይደለም ምን አንመከርም ይላሉ። ጄሪ ለምን አትመክረንም ማለት ጀመሩ ማለት ነው። ከዛ ወዲያውኑ ብርሃኑም ነው ብርሃኑ ተዘራለም ጄሪ በቃ ሰው እየወደደው ነው አግባ እያልሽ በማል እየጨመርሽበት ነው ዘፈኑ ፈን ስለሆነ ለምን ግጥም ምናምን አስጨምረሽ አግባ አንድ ላይ እያይዘሽ ለምን አሰሩ ማለት ያው እንግዲህ ጥሩ ነው ካዋጣልኩኝና
أنا أقبل كسو حساب نو أو أقبل بمحل لو نبرة أو هاي فلتني يوم نص ماي هون ديلانو هي ليلانو دايت لهون قانو ملو لا ملو أقبل يقبل تداري نجارلة تداري مسكرلة يا لا قبا أقبا يا لا قباش أقبي يا لا قبا أقبا أنسو لو كاس غازا لكن دبردو وداتني أسبال تراسون شمددو هندات تايقوني ماني هم بلاتشو كوان دلاتيوي تاتا لوني اللاتشو كورسو كشاي بيتنو مساو كو هوتيل راتون غازاستو يزوال بفيستال منن بيتو بايدم كندا غورا بيتو عند ترمسو اي تفام كبيتو بيتو أقبا بيتو أقبا ايه دايت لونغان اوكي كذا دمو ولتنيا لاي نو اغبا بييت تقباي شغي يمي الا يا اه مكنياتو ميهنياو نو اغبا يا شغي شغي بزو سرغوش لاي ريميكس يتدرج يزفنال دي بارتيوچ لاي سرغ لاي نا جيرين بزالك مدرك يسراچبت نو بيي سرغوش لاي بزا عدل؟ أو سرقلي أو ببزات يا هون ده يرساليم السن شقيين اندزي سرقلي سيت أروي سنو ما قبوا مالتنو تنش تنش اسمي لنا بات عمنا مودونيم قل جسرانو شقيين لو لا تسلونا قري تكبيني لش مالتنو يون دون بارت شقيين عبرن قوين قوجون هون شقيين عبرن قوين قوجون هون شقي بچن يام هون لامان ماي هون إلال مالتنا راكم شو كذا لي بچا منور دا بادو سالون بادو قوادا نورو مالت دستا مالت يا سبوتن يا قبولت اشي بلنان بيت قبا الشبلنا ميستهن أقبى الشبلنا بلنك بابا طلع ليش سوارمو لا ولد سلاس الروت اللي زانو بس ودي زنيو هذا لالو كوني يسران واو بقى ببل كدر الجعة كدر الجعة مسلت أو فيديو نماي تشارل كوني يسرانو بيجي سر قلاي بيجي مدركو سر الله يتشارلو أنتي كنا لقيت تمشيني من برا عند مسلين نعشين كذي ولا برا بدم با كتلة يجوس راول تشوست زي ما هو منو مني دسي لينال أستاوس الله في ميلو الزفنش ميلو ديوم قدمون هلا دي سوا دسي لينال هلا دي سوا يتابعوا كباتني توبي حزب يلي جنتي ما أستاوس عينو ياو ندالكش داغ ما يالينو يسرعوا قدمون نازي ما عندهمو نوري أماني بالان أستاوس الله فكر بوستيش الله أسبح الله ماشي مارس فكر بوستي بطل ألشل من إسل رسات زكتو قلبي لفكر تنيت كانجت كهودي جمرو البسوال موددي نافك والنا تابات كهولو مني باسكول هالو عديس أببا عدو جنت يني نافكوت ستلي ما هودين بارباري لينيال نافكوت بسوال بسوال اي بسوال فكرك انديت يلا ايه من جمعره كاسيتي بطعم كونجو زيغن ريميكس عرقيو اللو اهو اي تشوالو بطعم كونجو عرقاتو ريميكس عرقو مالت تاريكو زنبلو عدل لم قومنا غير عدل هلو من ده مزمور يود دو زفنونا منشا يهونو نتنيا تاريك ويكا صحفو سو قابرا ميهونا قد تمنيا عطام زنبلو زفن عدل لم منناست يهونا نقر نقري او من دنو من سلشا يمي هي سراسي سرا انقديو لسرا كاسيتو كموتاتو بفيت يتلايو عربا قرات النير نبرا يتلايو دوبايا ودابين دي وهرين منامن يتطرب ميد بسات وچاقر يالو موكات يالو كالا ايسيات تنكسا كشم بتقام ياسر بشال هودي بسشال ارتفشال موهونو براسو كاقر ستوشي اسو تسنو عرقو بينا برا بتقام نيدا مو بتقام نهود ميمسي يندم زفنو زي ستيج لاي ندلبين دموهونو بچاين سكتت بتقام بزو ودمي بسوي نغرو تشالو كبيت سو راس تنطلو منور راسن راسن تشلو براس منور مالت راسن ماستدارر قلال نغر علمنا كاغر وتن سنهد سملس نو يعني
لك دو تاني سملس ما نمسو ساي ايربورت لاي تنبرك كي ما مجمرا اغزابيرنا مسكنالو بمالقس مالس نو سو داين اندزي تاي تاركين باي نفسشي مسغانان مكنياتوم ينيا اير من ما يگنيم بيروبش انكون رابون انكون تتاغشالش ساعات يزطال نصومالن ادل صوم كذا بلاي ما قويت يچلال اغزابير المكنياتوم نصو اير سلا نبره بزا تنترشي نو دراسيون استي حلو اديس ابا زي يالو موقت زي يالو اير زي يالو ربوش ستباي من يال اندمتو فري اي سي كليله دمو اسكايوت مطفى الدرجه نو نامقتو لنيا دمو يمچن بير لك بلتن اندما ناق بسوستروس ليلا سو نو ميانغان تاكيوالش بزا مكنيات نو يونت يونتنيا نو حلو اديس ابا معناتنا ان حسابو ያንቺ ነው ከዛው የኔ ነው እንደዚህ አርጋ ጻፍልኝ ውጪውን አይቼ መጥቼ ነው ነው አዎ ለዛ ነው የሆነ ነገር እንዳለው ዘፈኑ አዎ ናፍቋልና ታባት ከሁሉም ምን ይባስኩልም እናምና ኢትዮጵያ ምን ይላልና ከዛን መነሻው ያው ትክክለኛ እውነተኛ ታሪክ ነው ላገሬ ካለኝ ስሜት በሚለው ይጠቅላል ጎበዛ አስተካክል ከዛ የተነሳ ነው ማለት ነው አገርኛ አገርን የሚገልጹ ተስፋ ያላቸው ላገር ብሎ ግንም ተስፋ የሚሆን ዘፈኖች አሉሽ አዎ ማን እንዳገር ነው ማን እንደናት ማን እንዳገር አዎ አንድም እስቲ ስለሱ ንገሪ ማን እንዳገር አሁን ማን እንደናት ማን እንዳገር የሚለው የዛሬ አዎ በግሩፕ አዎ በግሩፕ ሌላ ነው እሱ ሌላ ለብቻዬ ደግሞ ማን እንደናት ማን እንዳገር ሰርቻለሁኝ አሁን በዚህ ሁለት አመት ውስጥ አዎ ሁለቱም ተከታታይ ተከታታይ አዎ እውነት ነው ሐሳባቸው ስለሀገርኛ ነው ሀገርኛ ነውና ስለሱ ግን እንደናት ማን እንደናት ማን እንደናት ማን እንዳገር ማን እንዳገር ማን እንዳገር ኢትዮጵያ ውብናት ሀገሬ ኩራቴ ማረጌ ነሽ ክብሬ ማንነት መጠሪያዬ ስሜ እምዬ ናችሁ ነሽ እናቴ ለብቻው ያለው ነው በጋራ ደግሞ እኔ መነን አለኝና መሰረት አንድ ላይ ሰርተናል አዎ በዘፈኖቹ ውስጥ ቪዲዮዎቹ በጣም የተደከመባቸው ብዙ ሰው የተሳተፈበት የናንተም አሻራ የሚታይበት የናንተ ድካም የናንተ ሐሳብ የሚታይበት ነውና እስቲ ስለሱ ክሊፑ እንዳየሽው ነው በጣም ብዙ ህዝብ ነበረበት በጣም ብዙ ደክመናል ግጥሙም ዜማውም እንደዚሁ ለሶስት ቅብብሎሽ ቀላል ነገር አይደለም ስቱዲዮ ውስጥም ያሳለፍናቸው ጊዜዎች በጣም ብዙ ነው ያው ሀገር ሀገር ናት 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 ናትና መተከ የለንም አንድ ሀገር ነው አንድ ናት ናት ምን ሌላ ተቀያሪ የለንም ከዚህ ሌላ ምን ሄድበት እናልክስበት ወይም የፈል እንደፈለግን ሆነ ምን ሆነባት ሀገራችን እሷ ብቻ ናት ብንራ ብንጠማ ብናምር ቢያምርብን ብናጣ ሁሉ ነገር ቢሆን አንድ ሀገር ናትና ለሀገራችን ስንል እንግዲህ ያው ሁሉንም ነገር እዚ ላይ ገልጸ ነው አለዛ ክሊፑ ላይ በጣም ብዙ ነው እንዳየሹ በሄራይ ቲያትር ነው የተሳተፍንበት እግዚአብሔር ይመስገን ሁሉም ሰው ማላሳፈረንም እንደውም ያው ሁሉ በተሰበሰበበት ቦታ ላይ ስለ ሀገር ስለሆነ ማንኛውም ሰው እንቢ ማላለንም አስፈቅደን ብዙ ደክመንበታል ብዙ እንዳየሹ ነው እንግዲህ አይቻለሁ ህፃናት ተሳትፈውበታል በጣም ብዙ ለሀገርኛ ባህል አልባሳት የምትወስደው መሰረት ናት ነሲ በጣም ጎበዝ ናት ጎበዝ ተወዛዋዥ ናት ድምጻዊም ናት ያን ሁሉ ክሩም የሰበሰበችው እሷ ናት እንደውም ጄሪዬ ባክሽን እዚህ ስራ ላይ እንድትሳተፍ ይፈልጋለሁ ሰው ዌልካም ከሀገር በላይ ማን አለ ብዬ እኔ ደግሞ ጓደኛዬን መነንን መነየን ታቀደለሽ አዎ አዎ እሷን ሳብኩኝ በቃ ሶስታችን ተጣመር ያን ስራ ሰርተን ጥሩ ስራ ሰርታችኋል ውጤቱም ጥሩ ነው ደስ ይላል አዎ ነገም ከነጎዲያም ዘመን ተሻጋሪ ሁሉ የሚታወስ ስራ ነው አሪፍ ነው የኔ ንጉስ የሚለው ዘፈን ንጉሴ ነክ አዎ ንጉሴ ነክ ወይ ጉድ አንጎራ ግሽው ከዛ ደግሞ ያስላስ ወይ ጉድ አነሳሶ ግለጭልኝ እሺ እንግዲህ ህይወቴ ልበል ልበል ደግሜ ደግሜ ልውደድ ህይወቴ ልበል ልበል ደግሜ ደግሜ ልውደድ በተፈጠርኩበት ባለሁበት ዘመን ናላየሁ እንዳንተ ለእኔ የሚቆረቆር
ኖር ፍቅር እምነት ክብር እርካታ ሆኖኛል የልቤ ላይ ፍቅር ሰላም ሆኖልኛል ንጉሴነ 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 ቀኝ እጄነ ፍቅሬ ማር ይላል። እንግዲህ ይሄ እንግዲህ ለምወደው ባለቤቴ ለሞንትሮስ ሄርዋርድስ ባለህበት ይድረስክ፣ ለልጄ ጥሩ አባት፣ ለእኔ ጥሩ ባል አክባሪ፣ ሁለ ነገሬን ቴኬር የሚያደርግልኝ፣ የጠየቅኩትን ነገር ሁሉ ከእግዚአብሔር በታች የሚያደርግልኝ አክባሪ ባለቤቴ ለሱ ነው የዘፈንኩለት። ግጥምና ዜማው ቢኒያምር ነው የሰራልኝ። ሙዚቃውን አሌክስ ይለፍ ነው የሰራልኝ። ለባለቤቴ ነው የሰራት። ዋው ደስ ይላል፣ ደስ ይላል። በጣም ቆንጆ ስራም ነው። ተመልካቾቼ እየተጫወትን ያለ ነው ከጄሪ ጋር ነው። ካፍታ ቆይታ በኋላ እንመለሳለን። አሁን ተመልሰን መተናል። ጄሪዬ ስለ አሜንዬ ስናንሳ እዲ አሜንዬ የልጄ ሞክሼ ነው በዚህ አጋጣሚ። በጣም ልጄ እንግዲህ ምን ልበልሽ፣ እንግዲህ ልጄ በጣም የምወደው ምን ስለ ልጅ መቼም አይወራምና ልጄ ሁሉ ነገሬ ነው። ጓደኛዬ ነው፣ ቦርሳዬ ነው፣ ልቤ ነው፣ ኩላሊቴ ነው፣ አይኔ ነው፣ ሁሉ ነገሬ። በአሁን ሰዓት ደግሞ ሞር የበለጠ የበለጠ ጓደኛዬ ሁሉን ነገር ቴክ ኬር የሚያደርግልኝ እኔ ማንንም ማለት ጓደኛም ሲመጣል ይሄዳል፣ ቤተሰብም ይመጣል ይሄዳል፣ ሁሉ ነገር ግን ከልጅ በላይ የሚሆን የለምና ቅድሚያ ልጄ ሁሉ ነገሬ ነው። ካለሱም አልንቀሳቀስም፣ ካለሱም የትም አልሄድም። ልጄም ነው ጓደኛዬም ነው። ያመኛል ስለ እሱ ሳነሳና ግለጪ፣ ለሱ ደስ ይለዋል እርግጠኛ ነኝ። ሞራል ብርታት ነው። በጣም የምወድህ ልጄ አሜንዬ፣ በጣም የምወደው ልጄ፣ በጣም አንድ አይኔ፣ አንድ ልቤ፣ አንድ ኩላሊቴ፣ በጣም ከምንም በላይ በቃ ጓደኛ፣ እህት፣ ወንድም ከሚባለው በላይ። ምክንያቱም ብዙ ነገርሽ ብታጪ፣ ብትከሺ፣ ብታገኚ፣ ብትደሰቺ፣ ሁሉን ነገር ደስታውን ሁሉ የሚቀበለው ልጅሽ ነው እና አንድ ልጄ ነው። አንድ ልጄን ቅድስት ድንግል ማርያም እንደ አንድ ልጇ ትባርክልኝ፣ ትቀድስልኝ፣ ትልቅ ታድርስልኝ። በጣም ነው የምወድህ ልጄ። በጣም በቃ ምንም የምናገረው ነገር የለኝም ስላንተ። ትልቅ ድረስልኝ። አሁንም ባለህበት እግዚአብሔር ይባርክህ፣ እግዚአብሔር ትልቅ ደረጃ ያድርስልኝ። በቃ አንተ ጓደኛዬ ነህ፣ ቦርሳዬ ነህ፣ ሁሉ ነገሬ፣ ጣቶቼ ነህ፣ አይኔ ነህ፣ ልቤ ነህ። ስላንተ መናገር ምንም አልችልም፣ አቅሙም የለኝም። ሁሉ ነገሬ ነው። የእናትንም የአባትንም የወንድም የእህት የአክስት ያጎት የሁሉንም ቦታ የያዘልኝ እሱ ብቻ ነው ከእግዚአብሔር በታችና። ሁሉም ሰው ከሰው ነው የተፈጠረው። በእርግጥ ግን እንደ ልጄ የሚሆንልኝ የለም። እወድሃለሁ ልጄ፣ ባለህበት እወድሃለሁ። እግዚአብሔር ያክብርልኝ። ጥሩ ነው የገለጽሽው። ያሰብሽው ይምላልሽ፣ ለወግ ማድረግ ያብቃልሽ። ይሄ ሁላችንም ምኞት ነው። አሁን ደግሞ ስለ ባለቤትሽ፣ ሙዚቀኛ ነው። ቪዲዮ ላይ አብራችሁ ሰርታችኋል አንድ ክሊፕ፣ ሙዚቃ መሳሪያም ይዞ ፎቶ ምናምን አይቻለሁ። ና እስቲ ንገሪን። እሺ፣ ስለ ባሌ ደግሞ አያልቅመት የሜኔ ነገር። ሞንትሮስ ሄርዋርድስ ይባላል። ሙዚቀኛ ነው። አሜሪካን ሀገር ኒውዮርክ ነው የሚኖረው። የሁሉም ሙዚቃ ተሰጦ ባለቤት ነው። አዲስ አበባ ራሱ ስለ አዲስ አበባ ራሱ ዘፍኗል ለብቻው። እኔንም አገባ ስለ አዲስ አበባም ኢትዮጵያንም ይወዳታል። ባለቤቴ ባለበት በጣም ነው የምወድህ፣ በጣም ነው የማከብርህ። ሁሉን ነገር ስላደረግክልኝ እግዚአብሔር ብድሩን ይክፈልህ ነው። ባለህበት ብድሩን እድሜውን ጤናውን አብዝቶ ይስጥክ። ትልቁ ነገር ደግሞ እድሜ ነው። በእድሜ ላይ እድሜ ጨምርልህ፣ ሰላምህን ያብዛልህ። እጅግ አርጌ ወድሃለሁ። የልጄ ጥሩ አባት ለእኔ ጥሩ ባለህና አብራችሁ ቪዲዮም ሰርታችኋል። አዎ፣ ንጉሴ ነው ያልኩት እኮ ለሱ ነው። አዎ፣ ቪዲዮም ላይ አለ ለማለት ነው። ቪዲዮም አይቼዋለሁ። አብራችሁ ለሱ ነው የዘፈንኩት። በቃ ፐርሰናሊ በስነ ስርዓት ሲሄድኩኝና ለቢኒያምር ንጉሴ ነህ የሚል
አንተ ምንም አያገባህም አልኩት ንጉሴ ነኝ የሚል ለባለቤቴ ደሞ ዛሬ ረጅም ነው የሚገርምሽ ነገር ንጉሴን ራሱ ያ እንትን ያስነቃል ገብቶሻል ያስነቃል ዲርዬ ልክ ነሽ እንዴ ሲለኝ በጣም ልክ ነኝ አልኩት ምን ነው ዝለኝ በቃ እኔ አሁን ከሳቅማ እንዴ ልክ እንዴት ልትይው እንደምትይ ገምቼ ነው በጣም ረጅም ነው በጣም ጺሙ ረጅም ነውና ንጉሴ ነው ብየዋለሁ አልኩት ወይ ጉዴ አልኩኝ ብቻ ግጥሙን ነገርኩት እንዴ ጄርዬ ምን ነው ምናምን ሲለኝ በቃ ንጉሴ ነው ብየዋለሁ ንጉሴ ነው ነገርኩህ እኮ አልኩ እኔ ነኝ ውስጤን የንጉስ የንግስናውን ስራ የሰራው እኔ ውስጥ ነው አንተ ጋር ለማልኩት እኔ ነኝ በዚህ አይነት ልገምታ እንድት ያቄ ለይቀኝ እርግጠኛ ነኝ ደጋግምሽ ሞክረሽ ወረቀት ጨርሰሻል እንዴ እስቲ የሆነ ነገር ማይቀር እኮ ነው አውጥተሽ አውርደሽ ምናምን ወስነሽ እኮ ነው የምታሰርና በጣም ምን ልበለው አልኩ በቃ በዚህ ሀሳቢ ነው በዚህ ለልጄ የሚማርበትን ትምህርት ቤት የሚያስበው ልብሱ እመብርሃን ምስክሬናት ነው ምነግሻይ ብዬ ቤት መተሽ ብትቆጥሬ እንዴ ዩኒፎርም ለአምስቱም ቀን አምስት ዩኒፎርም ማን ገዝቶ እንደሚያቅስ ይጠይቅልኝ ሹራብ የሶስት ቀን ነው ሸሚዝማ ሰባት ስምንት እንዴ እኔ አይቼም ሰምቼም እኔ አላቅም እንዳይቆሽሽበት አስቦ የሰኞ ለብቻ የማክሰኞ ለብቻ እመቤቴ ነው ምነግርሽ ከዚህ በላይ ንጉስ እንዴ ሌላ ንጉስ ስ ጨምሪልኝ ሌላ ስ ለማንኛውም እናት ልጇ ደካማ ጎኗ ነው በልጅ ነው የምትሸነፈው ስለዚህ ንጉሴ ነው የሚለው ሲያንሰው ነው እና በጣም በቃ እኔ መግለጽ ራሱ ያቅተኝ ስለ ልጄም ስለ እሱ መግለጽ ያቅተኛል በዚህ አይነት ቁጥር ሁለትም ይኖራል ማለት ነው አይቀር ንጉሴ አይቀር ሶስት እንደው ምን እንላለን ከጨመረ እሱ እንደዛ እሱም እንደዛ ከሆነ ያው ንግስናው እንደቀጠለ ይላል ካላጓደለ ፕሮግራም የተለየብኝ ንግስናውን ካላቆመ ይቀጥላል እኔም ቀጥላለሁ እሱም ይቀጥላል ጄሪዬ በቀጣይ አዲስ ስራ እየሰራሽ እንደሆነ እኔ አውቃለሁ እስቲ ለተመልካች ምን ይጠብቅ ከጄሪ በቀጣይ ለተመልካች እንግዲህ ያው ሀሎ አዲስ አበባን በድጋሚ ሰርቻለሁ ሪሚክስ አድርጌ አሁን ቋቅሜ ላይ ነው የለቀኩት አሁን በቀጣይ በዚህ ወር መጨረሻ ይሁን እንደዚህ ብቻ አልወሰንም እንጂ ሙሉ ካሴት 9 አመት ሰርቼ የጨረስኩትን ካሴት ለህዝብ ለሚወደኝ ለሚያከብረኝ የጠፋሽ ለሚለኝ ብዙ የተለያየ ብሔር ብሔረሰቦችን ያጠቃለለ ስራዎች ይዤ በቅርቡ የመጣው ነው እንግዲህ ለሚወደኝና ለሚያከብረኝ ለኢትዮጵያ ህዝብ በሙሉ እኔም ለሞደው የጠፋሽ ለሚለኝ ሀሎ አዲስ አበባ ነው መጠሪያዬ ነው ጄሪ ከተባለ ሀሎ አዲስ አበባ ነው የሚሉትና ለነሱ በጥንቃቄ ብዙ ጉልበት ብዙ ሰዓት ብዙ ታይም ልጄን ዩኒፎርም ያለበስኩኝ በየስቱዲዮ እየተንከራተትኩኝ ወደ 8 7 የሚሆን ስቱዲዮ ውስጥ ሰርቼ ጨረስኩትን አልበም ለኢትዮጵያ የማነህ ይላል ርዕሱ መጠሪያ በመጠሪያ የማነህ ይላል እሱም ላይ ነው ኦኬ ጄሪ በጣም ተጫዋች ነሽ አንደበተ ርቱዕ ነሽ ክለብ ላይ በስራ አጋጣሚ ጓደኞች ሁሉ ጄሪ ከመጣች አጥር ሳይከደንም ነው የሚባለው እና ጄሪ ተጫዋች ናትና እስቲ አንድ ገጠመኝ ቢኖራት ብዬ ያው እንግዲህ ገጠመኝ ይሄው የፈረደበት አግባ ነው ኦኬ አግባ ነውና ያክስቴ ልጅ ተመረቅ ነበርና ወደ ቤተ ልጅ ሄድኩኝ ያለ ዘፈኑ መጣ አግባ ዲዲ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 ዲ
ተበሳጨ አጠገቡ እኮ ቁጭ ይያሉ አላወቀም ጋው ጋቢና ቁጭ ይያለው እኔ ዘፈኑ ስለመጣ ነው የደነገጥኩትኝ በጣም ይመረጣል ብዙ ጊዜ ይመረጣልና ላላገባ ላላገባችሁ ምናምን እየተባለ አራጎት ያላገባ ማን ያግብቻለሁ እንደው አክስቴ ምናምን ይባባሉበታል ሬዲዮ ላይ ማለት ነው ሁሉ ጊዜ ይለቀቃልና ከዛ ይቺ ደሞ አለ አግባ አግባ ዝም ብላ ተላልች አሁን እሷ ከራሷ እኮ አንድ አጥንት አግኝታ ነው ከራሷ አንድ አጥንት አግኝታ ነው እንጂ ወይ እሷ እኮ ምን አለች ተጋቡ ነው ያለችው ብትወርቅ ያነሳሃል የሚለው እኮ ቃሉም እኮ ምናምን ናልኩት ማለት ባክሽ ታት ባክሽን ለራሷ ዝም ብላ ለራሷ ተመችቷት አግብታ አግኝታ እንደገና አኛን አግባ ተላልች እኔ አሜሪካን ሀገር ልክያት ከዳችኝ አለኝ
ሚስቱ ማለት ስም አልኩት እስከዛሽ ሳድረስ አልነገርኩትም ግን ካንዱ ለት ይሻላል ነው ያለች እሷ እኮ ምንም አላለችም ስለው የራሽ ጉዳይ ባያት ባክ ዝም ብላ አግባ አግባ ትላለች አላለኝ ሞሮ ስማ እሺ አልኩኝ ምንም አላልኩም ይሁንሽ ገደል ደርሳ ነበር ላዳናት እዚህ ጋውን ብነግረው የሆነ ነገር ሊፈጠር ይችላል ስለዚህ ዝም ማለት አለብኝ አልኩኝና ጸጣልኩት ልክ ልንወርድ ስንል በሩን ከፈተረኩኝና ብሩን ሰጠውትና ወረድኩኝና ያው ይሄ ዘፈን ግን እኔ ነው ማለት ይስልሽ እኮ ማለት እኔ እኮ ናም ስለአንቶ እኛም ይወደንም አለ የሚጠላንም አለ ችግር የለም ማለት እኔ እኮ ስልሽ ሚላ ነገር ቆንጆ እኮ ነው ስለአይ በቃ ቆንጆ ነው በጣም ጥሩ ወርደሽ ነው ዘውን ሻትናገሪ መቼ እዛ አንዴም ደግሞ እንደዚሁ ሳር ቤት ጋህታለችኝ አይን አዲስ ትባላለች ነብሷን ይማርም ሞታብኛለች አሁን 2 አመቷን 3 አመት እስከሞተች ከዛ እዛ ደግሞ ልክ አስፋልቱን ልሻገር ስለ አንዱ መጣ እየዘለለ በስማም በውስጤ በስማም ወልደ መንፈስ ቅዱስ በስማም ላይ መጣ አንቺ ነሽ አይደል ሲለኝ ምን ስለው አንቺ ነሽ አይደል አግባ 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 እያልሽ የዘፈንሽ ሲለኝ አዎ ምን ነው ስለው አግባ አግባ አልሽ አለኛ ይኸውልሽ አግባ አግቢ ብለሽ አግብቻ አለ በሶስት ወሩ ፈታችኝ ደስ ይበልሽ ደስ ይበልሽ ቆይ ደግሞ ጠብቂኝ አለኝ ሄደ ደግሞ የገሰገሰ ሄደ አልበ ቢዞ መጣ አዳንኤልም ዴ በስማም ዛሬ ጉድ ነው ይበላል ገለጥ ገለጥ አረገኝ ይኸውልሽ ተመልከቹ ብሎ ሰጠኝ ምንድን ነው ስለው ይኸው እኮ ነው እያልኩሽ እሺ ስገልጥ የእንትን የጋብቻቸው ፎቶ የለችም የለችም ሰው ይኸውልሽ አግባ አግባ ብለሽኝ አይደለ አገባሁት ያንቺን ምክር ሰምቼ እያውልሽ አይደል ከዛ ግን ደግሞ አሳዘንኩት መሰለኝ እሱ እኔ እኮ ምን አረግኩ ከአንድ ሁለት ይሻላል ብዬ ነው እሱማ አንቺም ታዲያ እንደውም ግጥም አለኝ ግጥም ሰጥሻለሁ ፈታ የሚል ነው አልኩትኝ ግጥም አለኝ ወዲያው ደግሞ ገባኝ መሰል እንደደነገጥኩ ስለገባ ግጥም አለኝ ግጥም ሰጥሻለሁ ምናምን አኝ እሺ አልበውን ተሸክመው ሄደ እኔም ሹልክ ብዬ ወደ አግባ ብዙ ነገር ደርሶ ቢያል ግማሹ ደስ ይላል ጄሪ ትምከረን እያለ ናይት ክለብ ይመጣል ግማሹ አጎቴን ምከሩልኝ አክስቴን ምከሩልኝ ወንድሜ ቤት ውስጥ ቁጭ ብሎ ቀረ መዳንኤልን በዘፈኑ አይ ዳሩልኝ ነው እንጂ ይሄን ዘፈን ጋብዙልኝ እና በብዙ ባግባ ነው እንትኔ ጄሪ በጣም ቆንጆ ቆይታ ነበረን በጣም እስቲ ቀረምትዩ ምን አረምለው ይለው እግዚአብሔርን ማለት ከተፈልግ ይቀርምትዩ አው እንግዲህ በጣም አሁንም ደግሜ እንግዲህ ሀገር ከሌለ መኖር አይቻልምና ሀገራችንን ቅድስት ሀገራችንን መድኃኒዓለም ክርስቶስ እንግዲህ ሰላም ያድርግልን ወተንም እንገባበት ሰላሙን ያብዛልን ሰላሙን ይመልስልን የሰላም ንጉስ አንድ ልጄን እንግዲህ እግዚአብሔር አምላክ በቤቱ ያሳድግልኝ ላለው ባለቤቴም ባለበት እግዚአብሔር እድሜና ጤና ይስጥልኝ ለኔ ስራዎች የኔ ሰሩልኝ በሙሉ ግጥምም ዜማም ደራሲዎች በሙሉ ሳክስፎኒስት ሁሉም በቃ አይዞሽ በርቺ ጭርዬ ካንቺ ጋር ነን ያለነው ብሎ 9 አመት ሙሉ ሲሰራ ከኔ ጋር አብረው የጀርባ ጥንት የነበሩትም በሙሉ ሁላችሁንም እንዳልጠራ እንግዲህ በጣም ብዙ ነው በጣም ነው ማመሰግነው እግዚአብሔር ይስጥልኝ ላለሁኝ እነዚህ ደግሞ ሁሉ ጊዜ ኢንተርቪው በሚኖረኝ ሰዓት ሳሚ ቢቲ ሳሎንን በጣም ነው የማመሰግነው ሁሉ ጊዜ ከጀርባዬ እሱ ነው ያለው ቀይሬም አላቅም እንደ ወንድሜም ነው እንደ ታናሽ ወንድሜም ነውና ሳሚዶን በጣም አመሰግናለሁ ቫቲካን አካባቢ ነው የሚገኘው ከፈለጋችሁ መሄድ ትችላላችሁ ሃይሚዬ በጣም ነው ወድሽ በጣም በጣም እጅግ አርጌ አመሰግንሻለሁ ባንቺ ስራዎች ብዙ ተሸልም ያለው በጣም ወደው ዘፈንሽን ትላንት አዎ እንደውም ቲክቶክ ላይ ሰርቼው በጣም ከኔ በላይ ቪውስ ያገኘ ያንቺ ነው ከ70ሺ ህዝብ በላይ ቪው ያገኘ ነውና ውሸታሙ አፍ በማር ተለውሶ ወድሻለሁ ስላል ልቤ ተመክቶ በእውነተኛ ፍቅር ነበረ ምኞቴ ሳይገባ ልቀረ ያ መንከራተቴ እኔ ምን ላውራ ምን ልበል የፍቅር አምላክ የእጅህን ይስጥ የሚለው እንግዲህ ስለምወድሽ በጣም ብዙ ስራዎች እንሰራለሁ እግዚአብሔር ብሎ ስላገናኘንም በጣም ደስ ብሎኛል እግዚአብሔር ያክብርልኝ እድሜና ጤና ይስጥልኝ እንጂ የኔ ቆንጆ እኔም አመሰግናለሁ ተመልካቾቼ የዛሬ ፕሮግራሜ